አባታችን በሰማዮች ላይ ያለህ ተለይቶ ይመስገን ክቡር ስምህ። መንግሥትህን የምንፈልጋት ከጥንቱ በልጅነት ትምጣት ሰጠና ቤቱን ፈቃድህም እንዲደረግ ይሁን በሰማይም ሙተን ተነስተን ከዳይን እንድንኖር ምስጋናህ ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀ ስጠን፣ ይቅር በለን የበደልንህም ቢኖር ወንድማችን የበደለንን ነገር እንዳቅማችን እኛም እንድንል ይቅር በገሃነም በክፉ ሁሉ መዓት አትጣለን አድነን እንጂ ከሞት ይችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን። የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጧት ማታ። ማርያም ሆይ እመቤቴ ሆይ ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደ እርሱ ሁሉ እኔም የጠፋልሽ የነፍሴ ሥጋ መርገም ብሩክ ነው የማህፀንሽ ፍሬም እንደ ቀድሞ ብሩክ አምላክ ነው ዛሬም። እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለ ዘር እንደ ንብና እንዳሳ ከነፍስሽ ነፍስ ከሥጋይ ሥጋ ቢነሳ ደስ ያለሽ ወይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ለምኝልን ሳትሰለች ጧት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ ኀጢአታችንን ሁሉን እንዲያድነን ባንቺ ተማጽነናለን። ወንድሜ ጠፍቶኝ ስሄድ ነብር አግኝቶኝ ከመንገድ አልተመለስኩም። ወዲያው ሄድኩ እኔን ይብላኝ እያልኩም አልተመለስኩም። ወዲያው
የቀድሞ ዘመን ስፍታት በጾም ቀናሳን መብላት ያሁን ዘመን ሰው አያውቅ መላ በጦም ሽሮ ነው የሚበላ። ያሁን ዘመን ሰው አያውቅ መላ በጦም ሽሮ ነው የሚበላ። የእኛ መድኃኒት አይነቶች በብዙ አሉን ቅመሞች፣ ነገር ግን እኔ ሳስበው ስራ ስሩ መልካም ነው። ነገር ግን እኔ ሳስበው ስራ ስሩ መልካም ነው። የአባቶቻችን ውሃ ዋና ላይ ላዩን ነበር በጤና። የዛሬ ልጆች ይበልጣሉ ውስጥ ለውስጥም ይሄዳሉ። የዛሬ ልጆች ይበልጣሉ ውስጥ ለውስጥም ይሄዳሉ። ኮሶ ተጣብቶኝ ትናንትና መድኃኒት ስሻን ዋልኩና ድንገት ሰማሁኝ አንድ ዜና። የወዲያ ሰዎች ሕግ ደንብ አይከለክልም ምግብ፣ የእኛ ስራቱን ከባድ እንዲያው በባዶ ሆድ። የእኛ ስራት ከባድ እንዲያው በባዶ ሆድ። የጌታችንን ጠባይ ያለኔ የሚያውቅ አለ ወይ? ማታ ለግብር መልካም ሰው ቀን ሲቆጣ ክፉ ሰው። ማታ ለግብር መልካም ሰው ቀን ሲቆጣ ክፉ ሰው። አያሳስትም ሰዓት ቀጠሮ ያከብራል ሞት። ሽማግሌ አይል ሕፃን ሞት ጠያቂን ሁሉን አሁን ይመጣል በእውነት ሞት ብሎ አይቀርም ሞት። አሁን ይመጣል በእውነት ሞት ብሎ አይቀርም ሞት። እሁድ ቅዳሜን ቢሆን በላ ነበር ምሳዬን እንዲህ በጦም ቀን የምዞረው ለጊዜ ማድረሻ ነው። እንዲህ በጦም ቀን የምዞረው ለጊዜ ማድረሻ ነው። ትንሽ ቤት ሰራሁኝ እንዳቅመኛ 2-3 ሰው የምታስተኛ። አላስገባለች እሷው ጠባ ሰው በሰው ላይ የገባ። አላስገባለች እሷው ጠባ ሰው በሰው ላይ የገባ። ከታች ጉድጓድ
ጉድጓዱን የጠለቀ ከላይ ጉበኑን የጠበቀ እንዲህም አርገው ቢሰሩት መፍረሷ አይቀርም ቤት። እንዲህም አርገው ቢሰሩት መፍረሷ አይቀርም ቤት። የዛሬ ዘመን ሰው ስራ ሳሩን ቅጠሉን አኮራ ዕውቀቱስ ያንተ መሰለኝ በአብነት አድነኝ። ዕውቀቱስ ያንተ መሰለኝ በአብነት አድነኝ። አባቶቻችን ካህናት ሲጠመጥሙን ከጥንት ለስልጣናቸው ለክህነት መለያ ነበር ምልክት። አሁንማ ጠምጣሞቹ ሹሞቹና ጠበቆቹ አሁንማ ጠምጣሞቹ ሹሞቹና ጠበቆቹ ይች በቅሎዬን ምን ሆነች አጉል መጥፎ አመል ለመደች የጎረቤቷን እያየች ጭነት መገልበጣ አበጣች። የጎረቤቷን እያየች ጭነት መገልበጣ አበጣች። የሰሞኑ ጋብቻን ድንቅነቱ ከቀድሞ እጅጉን መለየቱ መሆኑ ቀርቶ እስከ ሞት ተጀመረ ተጧሪ ፈቶ ወጣት ማግባት መሆኑ ቀርቶ እስከ ሞት ተጀመረ ተጧሪ ፈቶ ወጣት ማግባት። ታውስማኝ ሀገሬ ረስማኝ ሀገር ታውስማኝ ሀገሬ ረስማኝ ሀገር ታውስማኝ ሀገሬ ሲከፋኝ ነው መኖር ረስማኝ ሀገር የገዳይ አጋዳይ ረስማኝ ሀገር ሆነ ከመመለስ ረስማኝ ሀገር እልም ጥርግ በል እስከ ወዲያው ድረስ ረስማኝ እልም ጥርግ በል እስከ ወዲያው ድረስ ረስማኝ ሀገር ለፍጥረቱ ሁሉ ረስማኝ ሀገር ባያል ቸረፍቸራ ረስማኝ ሀገር እኔስ በሀገሬ ብኖር ምን ቸገረ ረስማኝ ሀገር እኔስ በሀገሬ ብኖር ምን ቸገረ ረስማኝ መካሪ የበዛ ረስማኝ
ቤት ስራ የሚለው ረስማኝ አገር ምን ያታክተኛል አሁን ላፈርሰው ረስማኝ አገር ምን ያታክተኛል አሁን ላፈርሰው ረስማኝ አገር አሉባልታ ሰምተው ረስማኝ አገር እውነት ነው እያሉ ረስማኝ አገር ያሳባቂ ወሬ ረስማኝ እየተቀበሉ ረስማኝ አገር መግባባት ቀረና ረስማኝ አገር ከረረ ነገሩ ረስማኝ አገር አባትና ልጁ ተቆራርጠው ቀሩ ረስማኝ አገር አባትና ልጁ ተቆራርጠው ቀሩ ረስማኝ ጆሮ ያለው ይስማ ረስማኝ አገር የወንጌሉን ቃል ረስማኝ አገር ራሱን ያዋረደ ከፍ ከፍ ይላል ረስማኝ አገር ራሱን ያዋረደ ከፍ ከፍ ይላል ረስማኝ አገር ቁጠባ ሳናደርግ ረስማኝ አገር ተሻምተን በልተን ረስማኝ አገር እነኛ ወጣጡ እኛ እንጀራ አጣን ረስማኝ አገር እነኛ ወጣጡ እኛ እንጀራ አጣን ረስማኝ ሽምብራውን ዘርተን ረስማኝ አገር እሸቱን ስንበላ ረስማኝ አገር አወየኛ ነገር ሁልጊዜ ጥርጠራ ረስማኝ አገር አወየኛ ነገር ሁልጊዜ ጠርጠራ ረስማኝ አገር ሌሊት ከጭቃ ላይ ረስማኝ አገር ፈረስ ቢጥልህ ረስማኝ አገር ወንድም ያትናደድ ረስማኝ አገር ማንም አላየህ ረስማኝ አገር ይልቁን ተጠንቀቅ ቀን እንዳይጥልህ ረስማኝ ይልቁን ተጠንቀቅ ቀን እንዳይጥልህ ረስማኝ አገር ቀለምና ቀለም ረስማኝ አገር ተጣልተው በቦታ ረስማኝ አገር ጊዜ ተሰጥቷቸው ረስማኝ አገር የቀጠሮ ተርታ ረስማኝ አገር ነገሩን ብንጠይቅ ረስማኝ አገር አግድሞ ካለፈ ረስማኝ አገር ብለው ገለጹልን ወገን አሸነፈ ረስማኝ ብለው ገለጹልን ወገን አሸነፈ ረስማኝ አገር ለፈረስ ለበቅሎ ረስማኝ አገር ይተርፍ የነበረ ረስማኝ አገር ዛሬስ ለሰው ያህል ይቸግር ጀመረ ረስማኝ አገር ዛሬስ ለሰው ያህል ይቸግር ጀመረ ረስማኝ አገር ሳጥናኤል ከሚስቱ ረስማኝ ተጣልቶ ሲፋታ ረስማኝ ዲያብሎስ ከሚስቱ ረስማኝ አገር ተጣልቶ ሲፋታ ረስማኝ አገር ለሷ የደረሳት ረስማኝ አገር ቀሚስና ኩታ ረስማኝ አገር ቀሚስና ኩታ ረስማኝ ለሷ ቢደርሳት ረስማኝ አገር ምን ያሳዝንሃል ረስማኝ አገር ብዙ ልባም አለ ላንተም ይተርፍሃል ረስማኝ ብዙ ልባም አለ ላንተም ይደርስሃል ረስማኝ አገር ግራዝማች ሙቀጫ ረስማኝ አገር ደጃዝማች ጀበና ረስማኝ አገር ፊት አውራሪ ስኒ ረስማኝ አገር ቀኛዝማቹ ቁርስ ረስማኝ አገር እኚህ በአገር ሳሉ አትማርም ነፍስ ረስማኝ አገር እኚህ በአገር ሳሉ አትማርም ነፍስ ረስማኝ ተው ስማኝ ሀገሬ ረስማኝ አገር ተው ስማኝ ሀገሬ ሲከፋኝ ነው መኖሬ ረስማኝ አገሬ
ሰላም ለኪ ማርያም ድንግል ንጽሕት ሰላም ለኪ ማርያም ድንግል ንጽሕት ሰላም ለኪ ማርያም ድንግል ንጽሕት ያችን እርግብ ያችን ወላላ ፍጥረት በሰላምታ እስኪን ወዙዛት ጥቂት የአምላክ እናት የሰማይ የምድር ፈጣሪ የእርሷ አዝማሪ ዕዝራና ዳዊት በባሕሪ ቃል ኪዳኗ የማይፈርስባት ነዋሪ እልፍ አእላፍ መላእክት አሏት ነባሪ ያገልግሉሽ ብሎ የሰጣት ፈጣሪ እኛን ይዛ ፍጥረት ዓለሙን መካሪ ወላላዊት ቤዛዊት ዓለም ብፅዕት ከወተት ውዳሴ ስጦም በእውነት ከወለላ ታምርሽ ጦም ሲበላ የብርሃን ዘውድ የብርሃን አክሊል ደፍተሽ ድረሽልን በሰረገላ ሆነሽ ይሸሻሉ አጋንንት አንቺን ሲያዩሽ ስታገለግል በቤተ መቅደስ ስትሠራ ነዩ ጫሏት ሊቃውንት መክረው በሴራ ተመግኝተው ምናምን ኀጢአት ሳትሠራ እንደ ፀሐይ ገላዋ እንደ እሳት ሲያበራ ትሙት ብለው ማይ ዘለፋም ቢያጠጧት እንደገና ብርሃን መሆኑ ባሰባት ያንን ግሩም ያንን ደስ የሚል መዓዛ በንጽሕና ያለ ሩካቤን አርግዛ ወለደችው በቤተልሔም ተጉዛ ምጥ የለባት በመልአክ እጅ ተይዛ የታደለች የተባረከች ፍጥረት የበላውን 78ቱን ነፍሳት አገባችው በጥርኝ ውሃ ገነት ከአድማስ አድማስ ወረቀት ቢሆን መሬት ቀለም ቢሆን የሦስት ወር ውሃ ክረምት ብዕር ቢሆን የዚህ ዓለም ሁሉ እጽዋት ቢጻፍ አያልቅም የታምርሽ ብዛት ንግበር ብሎ ገና ሲፈጥረን ከጥንት ፈጥሮ ሰጠን ድንግል ሕሊና ትሑት በእርሷ ሰበብ እንገባለን ገነት ተመልከቱት የእግዚአብሔርን ምሕረት ብንወርድበት መቼ ይወዳል ከሳት እኛ ግና በኀጢአታችን ብዛት እንወድቃለን ከዚያ ጨለማ ክርፋት አደራሽን ቤዛዊተ ዓለም ብፅዕት በማልቀስሽ በመጨነቅሽ ብዛት ሁሩ ሲለን እንድታወጭን ከሳት ቃል ኪዳንሽ እጅግ ታላቅ ነው ከጥንት አንቺን አምኖ እንዴት ይጐዳል ፍጥረት ማኅደሩ የአምላከ ሰማይ እናት ታይቶ አይጠገብ ሁልጊዜ ልጅሽ ምሕረት እኛን በቀኝ እንድታቆሚን ያለት ለዓለም እስከ ዘላለም ዓለም ፊደል ተምሮ ከቶ አይቀርም ሞቶ እህል ታማላሉን በእግሬ ልገስግስ ከቶ አይቀርም ሞቶ እህል ታማላሉ ካሚን ከቶ አይቀርም ሞቶ በሉ እናንተም ሂዱን እኛም ወደዚያው ነው ከቶ አይቀርም ሞቶ በሉ
በሉ አንተም ሂዱን እኛም ወደዚያው ነው ወትሮም መንገደኛን ፊትና ኋላ ነው ከቶ አይቀርም ሞቶ። ለሰሪው ለመስጠት አፈሩን ይዣለሁ ከቶ አይቀርም ሞቶ። ለሰሪው ለመስጠት አፈሩን ይዣለሁ ገላፈር መሆኑን ተረድቼዋለሁ ከቶ አይቀርም ሞቶ። ፊት አይከብድም ከቶ አይቀርም ሞቶ። ሕያጅ ተሳፋሪን ሰዎች ከሆናችሁ ከቶ አይቀርም። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ እየሰላምታ ላድርስ ለፈጠርከኝ አንተ የላኛው ንጉሥ እንዴት አለህ መጥቼ እስካይህ ድረስ ያስደንቃል የናኗራቸው የጥንቱን የአብ የወልድ የመንፈስ ቅዱስ የሦስቱ ሦስት ናቸው። አካል በገጽ በስም አንድ ናቸው። በትእዛዝ በግብር ፍጹም ሥላሶችም እምቅድመ ዓለም ሲኖሩን ዓለም መፍጠር እሁድ በሰርክ ጀመሩን ያን ጊዜውን ሰባት ፈጠሩ ቅጽበት አስቀድመው ሰማይና ምድርን በፊት አራተኛ መላእክትና ጽልመት ሰባተኛ ማይና ነፋስ እሳትን በአርምሞን ይህንን ሁሉ ፈጥረው ተናገሩ ለይኩን ብርሃን ብለው ሰኞ ጠዋት ውሃን ከፈሉት ከሦስት አንደኛውን አዘግታ አረጉት ከምድር ሁለቱን ሰማይ አረጉት ጠፈር ማክሰኞም አብቅ ያሏት ምድርን አበቀለች ሳር ቅጠሉን እህሉን ረቡም ረቂቅ ሥራን ሲሰሩን ከዋክብትን ፀሐይ ጨረቃን ፈጠሩ ሐሙስም አልተውምና መፍጠር የሚበሩ ክንፍ ያላቸውን ነገር የማይበሩ የሚሄዱትን በእግር በባህርም አሳ ጉማሬ ሳይቀር ዓርብ ጧት አዳምን የኛን አባት ንግበር ብለው በእነሱ አምሳል ሠሩት በሰልስት ሔዋንን ፈጥረው ሰጡት ትርዳህ ብለው ብቻውን ሆኖ ቢያዩት የሥላሴዎች የፍጥረታቸው ፍጻሜን በሰባት ቀን ዳርቻ ሆነች ቅዳሜን ስብሐት ለአብ ወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ዓለም። አርገን ሥራውን ሁሉ አምነን እናምናለን።
ዳግም ይመጣል ብለን ነገር ግን ዳግም ይመጣል ስላልን ከጻድቃንም ከመላእክትም ቢሆን የሚያውቅ የለም የሚመጣበት ቀኑን ባላወቅነው ባልመረመርነው ሰዓት ግሩም ሆኖ ይመጣል እንጂ ድንገት መጀመሪያ የአዋጅ ነጋሪት ሲመታ ከያለበት ይሰበሰባል አንድ አፍታ አጥንታችን ትቢያ የሆነው አፈር ጅብ የበላው የተበተነው ከዱር የራስ ጠጉር የእግር ጥፍራችን ሳይቀር ተሳስቶ ያንዱ ወደ አንዱ ሳይዞር በየራሱ ይሰበሰባል ሁሉም ይመታል የአዋጅ ነጋሪት ዳግም ነፍስ የሌለው መድን ይሆናል ፍጹም በሦስተኛው የአዋጅ ነጋሪት ሲመታ ይነሳሉ መልካም የሠሩ በልልታ የብርሃን አጽ የብርሃን ቀሚስ ለብሰው እንደ ፀሐይ እንደ ጨረቃ ደምቀው እግዚአብሔርን ፈጣሪያቸውን መስለው ይሰሙና በቀኙ ቆመው ፍርዱን ከማያልፈው ተድላ ደስታ በቀር ጠግቦ ቁንጣን ተርቦ ስስት ሳይኖር ገብቶ መውጣት አግኝቶ ማጣት ችጋር የሌለባት ደገኛይቱን ሀገር ይወርሳሉ መልካም የሠሩ በምድር ኃጥአንም እጅግ ከጭራ ቀጥነው መልካቸውም እጅግ ተቁራ ጠቁረው ከላይ ከታች የጨለማ ልብስ ለብሰው ዲያብሎስን አለቃቸውን መስለው ይሰሙና በግራ በኩል ቆመው በመንቀጥቀጥ የሚፈርደውን ሰምተው ከልቅሶና ጥርስ ማፋጨት በቀር ተድላ ደስታ የሌለባትን ሀገር ይወርሳሉ ክፉ የሠሩ በምድር እንዲያርገው መጻሕፍት ሁሉ እንዳሉን በየሥራው ይከፍለዋል ለሁሉን ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ በምትወልድበት ወራት በሮም ንጉሥ በአውግስጦስ ቄሳር መንግሥት ሰው ሁሉ ግብር ሊቈጠር ታዘዘ ዮሴፍም ድንግልን ይዞ ተጓዘ ከገሊላ ከነበረበት መንደር ቤተልሔም ወደምትባል ሀገር ከኤፍራታ ይወጣል ብሎ ንጉሥ ሚክያስ የተናገረው ሊደርስ ሳታፋልስ የወላዶችን ሥርዓት በታኅሳስ 29 ዕለት ከዚያው ሳሉ የምትወልድበት ቢደርስ ተወለደ ድንግልናዋን ሳይጥስ ቤት ባይኖራት መታለችና ከሩቅ ከበረት ጠቀለለችው በጨርቅ ሊፈጸም የኢሳይያስ ነገሩን እንስሳትም ትንፋሻቸውን ገበሩ ከዚያ ቦታ
ከብት ጠባቆች ነበሩ ያዩ ነበር ካሉበት ቦታ ድረስ የብርሃን ጎርፍ ከቤተልሔም ሲፈስ። እረኞችም የብርሃኑን ጎርፍ አይተው እጅግ ፈሩ። ምን ነገር ነው ብለው መልአኩም ፍርሃታቸውን አርቆ ነገራቸው። ተድላ ደስታውን አድንቆ ልዑል አምላክ ለአዳም ብሎ ተዋርዶ ከድንግል በዳዊት ባሕሪ ተወልዶ ጨርቅ ለብሶ ከበረት መሃል ተጥሎ አለላቸው። ሄዳችሁ እዩት በቶሎ እንዲህ ብሎ ሲናገራቸው በዜና ከሱ ጋራ ብዙ መላእክት መጡና አቀረቡ ከእረኞች ጋር ምስጋና። ስብሐት ለአብ ለወልድ ለመንፈስ ቅዱስ ለዓለም እስከ ዘላለም ድረስ። ስራ ያንተን ግብር ማን ይመራመር? ጎጃም ተሸምቶን ይቀናል በጌምድር ጎጃም ተሸምቶን ይቀናል በጌምድር እየከዳም ቢያለን ወዳጅና ምድር ያንተን ስራ ያንተን ግብር ማን ይመራመር? አለህም እንዳልል እንዲህ ይደረጋል የለህም እንዳልል ይመሻል ይነጋል ያንተን ስራ ያንተን ግብር ማን ይመራመር? እባክህ አምላኬን ስጠኝ መስታወት እባክህ አምላኬን ስጠኝ መስታወት የሰው ሥራ ጥዬን የኔን አይበት ያንተን ሥራ ያንተን ግብር ማን ይመራመር? እግዚአብሔር ምን ይበል እኛ ቅጥብ እናጣ እግዚአብሔር ምን ይበል እኛ ቅጥብ እናጣ በስምንተኛው ሺህ በቀጠሮ መጣ ያንተን ስራ
አምላኬን አትመራመረኝ። እንደ በላይ ሰብ በጥቂት ነገር ማረኝ። ያንተ ሥራ ያንተን ግብር ማን ይመራመር? ይላሉን የዓለም ሁሉ ጌታ ሰማይና ምድርን ያቆምክ ያለ ዋልታ ወዴት እንዴት ይሆን ያለህበት ቦታ? እነግርህ ነበረን እኔ በቆይታ የሰራችልኝን የእናትክን ወሮታ አንድ ጊዜ አትለይም እሷ ከኔ እርዳታ ምግብና መጠጤን በውል አዘጋጅታ እግሬን አሳጥባን ዙፋን አዘርግታ ትከተለኛለች ለእሷ ልዕልና ለእሷ ልዕልናን የለውም ቅሬታ ልጇ ፍጹም ንጉሥ የለው ባለ ፋንታ እኔ ሲገርመኛል ከጧት እስከ ማታ አለሁበት አገር አለመለየቷ ለሁሉም ነው እሷን የሩህሩህነቷ አይበዛም እንደኔን ይህ መልካምነቷ አማልጂን እንጂን መድኃኒት ላለሙ ወልደ አብሲ ለምን አባ ሲረይሉም እመቤት እመቤት የዓለም መድኃኒት እንድታማልጂን በዕለተ ምጽአት ምንም ክፉ ብንሆን አውቀን ብናጠፋ አዛኝቷ አስምሪን እናት አትገፋ ንዑናሁ ሲል ሲያደራጅ ልጅሽ እንደ በላይ ሰብ ያድነን ጥላሽ እባክህ አምላኬን አትመራመረኝ እባክህ አምላኬን አትመራመረኝ እንደ በላይ ሰብ በጥቂት ነገር ማረኝ ያንተን ሥራ ያንተን ግብር ማን ይመራመር?